ዋናው ዓላማችን ችግኝ መትከል ብቻ ሳይሆን ተንከባክቦ ማሳደግ ባህል መሆን አለበት ብለን እንደ ወረዳ ይህንን ባህል አድርገን ከዚህ በፊት የተተከሉ ችግኞችም በመልካም ሁኔታ ላይ ይገኛሉ ማለት ነው። ስለዚህ በሰርግ ተክለን የምንረሳው ሳይሆን ተመልሰን የደረሰ እንደ ልጅ ተንከባክበን ችግኛችን የደረሰ እንክብካቤ አግኝቷል ወይ አላገኘም የሚለውን ነገር ባህል መሆን አለበት። ለደን የመሆኑትን ለደን ለይተን በተለይ ኢንዲጂነስ ትሪዎቹን ወደዛ ወደ ደን እየጸጋን ሌሎቹም በለም መሬት ላይ የሚበቅሉትን ያው እያያችሁ ናቸው። እናንተም ቡናም አለ፣ ሙዙም አለ፣ አቮካዶም አለ፣ ፓፓያም አለ። አቀላቅለን ነው ለሁሉም የሚሆነውም በክላስተር እየተከልን ነው ያለነው።